ሰላም እንዴት ናችሁ? ፎሎወሮቻችን ተመልካቾቻችን ማትስ በቀላሉ መንገድ የምናየው ፕሪፓሬሽን ኦፍ ኢንትራንስ ኤግዛም ከሊሚት ነው የምናየው። ከተሰጠን ጥያቄ የሚላል which one of the following function is true about the function? የተሰጠን function x squared over x when x is different from 0 and the function f of x is equals to 0 when x is equal to 0. ስለዚህ f የምንለው ኮንቲኒየስ ነው ማለት ነው በx different from 0 and x is equals to 0 በሁለቱም ዳይሬክሽን to the right and to the left ኮንቲኒየስ ነው ማለት ነው። ስለዚህ ከተሰጠን ጥያቄ ውስጥ የትኛው አይዲያ ነው ትክክል? a f is continuous except at x equals to 0, b f is an infinite discontinuity at x equals to 0, c f is continuous everywhere, d f has x is equals to 0 as a vertical asymptote. ስለዚህ ከተሰጠን ጥያቄ ላይ ሜዠር በማድረግ የትኛው ጥያቄ ነው ትክክል የሆነው ለፋንክሽን የሚለው ነው። limit x tends to 0 f of x is equals to f of 0 ነው ብለን እንወስደው because f of 0 እና f different from 0 ሁለት ፋንክሽኖች ስለተሰጡ f of x is equals to 0 ይሆናል to the right side and when x tends to a ከሆነ ደግሞ በf of a መሆን ይችላል። ስለዚህ continuous ነው everywhere to the right and to the left ማለት ነው። ይህንን ጥያቄ አንብቡትና ትንሽ በራሳችሁ ተለማመዱ። የተሰጠን limit x tends to 5 x minus 5 over under radical x plus 4 minus 3 ነው። እሺ አብረን መስራት እንቀጥል። x tends to infinity አለ x minus 5 over radical x plus 4 minus 3 የተሰጠን ጥያቄ። ስለዚህ በ0 over 0.4 ወይ ደግሞ አካፍለነው አንድ በሚመጣ ቁጥር ፎርም እናባዛዋለን ለውጥ ስለማያመጣው ያ ማለት ምን እንለዋለን? ራሽናላይዝ እንለዋለን። እንዴት ነው ራሽናላይዝ የምናደርገው? x minus 5 times x plus 4 radical plus 3 x plus 4 plus 3 ራዲካል አድርገን ራሽናላይዝ እናደርገዋለን። ያ ማለት ራዲካል ውስጥ ያለውን በተቃራኒ ማይነስ 3 የነበረው ፕላስ 3 አድርገን አውጥተን ራሽናላይዝ እናደርገዋለን ማለት ነው። ስለዚህ ራሽናላይዝ እናደርገዋለን። ራሽናላይዝ ለምንድን ነው ዲኖሚኔተሩ የምናደርገው? ቱ ዘ ሲ ፕለስ ወይ ቀይረን ዲኖሚኔተሩ ከሚሆን ኖሚኔተሩ ራዲካል ያለበትን አድርገን ሰብስቲቱት ለማድረግና መልስ በቀላሉ ለማግኘት እንዲመቸን ነው። ስለዚህ x minus 5 እናደርጋለን። ራዲካል x plus 4 plus 3 እናደርጋለን። then radical x plus 4 plus 3 የምንለው በቀላሉ ምን ይሆናል? 5 plus 4 plus 3 ይሆናል because x tends to 5 ስለሆነ የተሰጠን መልሱ 6 ይመጣል። ይሄንንም ጥያቄ እስቲ ፕራክቲስ አድርጉት because የአሁኑ ጥያቄ ላይ የተሰጠን ራሽናላይዝ የምናደርገው የታችኛው ነው እንጂ የላይኛው አልነበረ ማለት። ስለዚህ የላይኛው ሲሰጠን ደግሞ እንዴት ነው ራሽናላይዝ የምናደርገው የሚለውን ጥያቄ ፕራክቲስ አድርጉ። እሺ አብረን እንስራው። አሁን ደግሞ ምን ማድረግ አለብን? አሁን ኒውሜሬተር ላይ ነው የተሰጠን ራዲካል ራሽናላይዝ ማድረግ ይኖርብናል because 0 over 0 ፎርም ከሆነ ራሽናላይዝ የምናደርግበት ምክንያት የትኛው ላይ ሲመጣ ነው ትሩ የሚሆነው የሚለውን ለማወቅ ነው። x minus 2 አጣፍተን የሆነ ሲምፕል የሆነ አውትፑት ያለውን ነገር ስለምንፈልግ ስለዚህ ሊሚት ወይ x tends to 2 x plus 2 minus 4 over ስለዚህ ያ ማለት በቀላሉ ምን ይሆናል ማለት ነው 1 over radical 2 plus 2 plus 2 በቀላሉ ሰብስቲቱት አድርገን መልሱ ማለት ነው። ስለዚህ ራዲካል ፋንክሽን ሲመጡ ራሽናላይዝ ማድረግ በጣም ሲምፕል እና ስራችንን የሚያቀልልን መስሎኝ ነው ማለት ነው። እሺ ኔክስት የተሰጠን ደግሞ ጥያቄ ይስራ። then the term of the sequence a of n is given by a is equals to 1 minus 2n over 1 plus 2n ነው። ስለዚህ በዚህ መሰረት ከተሰጡ ጥያቄዎች ውስጥ ከተሰጡ ምርጫዎች ውስጥ የትኛው ነው ትክክል? a exam boundary sequence and hence diverges. It's a monotone sequence and converges to -1. It converges to its least upper bound 0. All its terms of positive numbers and hence diverges. እሺ ፎሎ ላይክ ሼር ሰብስክራይብ ማድረግ አይረሳ። ሁልጊዜ በሳምንት 3 ቀን የምንለቃቸውን የተለያዩ ቱቶሪያሎች ፎሎ በማድረግ ማግኘት ትችላላችሁ። የዚህን ጥያቄ መልስ በቀጣይ እንሰራለን። እስከዛው ግን ኮሜንት ላይ መልሶቻችሁን አስቀምጡልን። መልካም ቆይታ።